دو عدتك على يا لما تجد جباج من يتعامل مسلال مكنيات وجوس من اللي تقلت على ميلون كذي لو يتعجب بنجمر على من ودا سولجوش الدم ما في سشام يدانت إيك أي ريالو يتساسات تمهرت بأفريقا سدرجة يالو هي يشبر تتنو اللي تقلت على كرب زي ودي يبو كهرام قداي جن ستاي أغريتوان ورغان من نتي يغيراتنو يا هولو عكم يا هولو تدرا عكم يا هولو ايكونومي عكم ليكو ابا مال شالا من قصت واللبت عبر سيتو شريجو اجتمرت بيتي دوم المار مما يجلو بدرجة لا يدرسوا ودعاءاتنا ودعاءاتنا متعلن. بتلاقي هي أستمرون كما كلاك الأنصار كفتن يسرع لي سرون دم يكبا. بتأم قلتنا. هي إني هل ببسرنا بتناكر ملكو بهونم عند عند ملك توتشين دنا برو. كدم سلها ما نتن شفان بعد الرجع ملكو بهاجراتنا كسكاسوش نبرونا. عندو إيه شبر تاني نتن كما كلاك الأنصار. من قصصهون. يتكتلات شالو من قدوش. أنت عربي كأفريقيا مو نكعلم يتشعل عير لما افترى يعشعل نو تبلغ كم تالي تمنا كذي أنت عار استي يميلون نجر كان بيتي بأوست وانو قداي بهجا من قستو من معينة كندا ناي فتر تدرجو مس عين توال يم بمربتم جزيه تيبي أوست لرجم جزيه يا إمامة كل النات يا معنى نات كل النات وش سايكبرو لرجم جزيه يكوي باتا غرنج هي تاريخنا يا الله فتاريخنا فايلو يتزجع قدامنا كن كذا تاريخ من المراتش ونجرو تشالو يم يا إمامة كل النات يا إمامة نس النات بما كبر هيدات ينبرو كفتوش ينبرو قدرتوش ينبرو إنني قدرتوش إن كفتوش بهك من قستو لاندنا لما جرى شاكسي ملساقين توال تفت توال بيتيوبيا وست هاي مانوتن مسررت يهد الرقى قريتا من المعينة بود انت ليلو القايم مسررت يلو مكنياتوم هقا من قستاتشن بميقر مملكو سل هاي مانوت قداي اند اندو هقا بيتشا سايون اند مروه አርጎ አስቀምጠው ባንቀጽ 11 ላይ እንደ መርሆ ጭምር አድርጎ ነው ያስቀምጠው ፕሪንሲፕል አርጎ ነው ያስቀምጠው ከ606ቱ አንቀጾች እንደ አንዱ ብቻ ሳይሆን እንደ መርሆ እንደ ቤዚክ ፕሪንሲፕል አድርጎ አስቀምጠው ለምን ይሄ ሁሉ ይገርማል አንዳንዴ ለምን ያን እንደዚህ ታየ ለምን እንደዚህ አትልቅ መርሆ ሆኖ እንዲቀመጥ የተፈለገው ለምን እንደው ይሄ ተብሎ ሲታይ ከማንነት ጋር የተያያዘ ነው በኢትዮጵያ ጉዳይ በኢትዮጵያ ጉዳይ የባህል የሃይማኖት የቋንቋ የማንነት ጉዳዮች ናቸው ከዚህ ተነሳ ነው ከመግቢያው ጀምሮ ከብራምብሉ ጀምሮ ህገ መንግስቱ በትክክል ምላሽ የሰጠበት ከዚህ ተነሳ ሃይማኖትና መንግስት የተለያዩ ናቸው መንግስት በሃይማኖት ጉዳይ ይገባም ሃይማኖቶችን በመንግስት ጉዳይ አይገቡም በሃይማኖትና በሃይማኖት ተቋማትና በመንግስት መሐከል የተደነገገው ድንጋጌ ከመንግስታዊ ድንጋጌ በመእመናኑና በመንግስት ተቋማት መሐከል ይሰራል የሚል ግልጽ ያለ ድንጋጌዎች አሉ ስለዚህ በኢትዮጵያ ውስጥ የፈለገው አይነት አጀንዳ ያለው አካል ቢነሳ ህዝቡን በስፋት ማንቀሳቀስ የሚችልበት እድል የለው ቅሬታ በዚህ ዙሪያ ላይ ስፋት ያለው ቅሬታ ሊመጣ አይችልም ህገ መንግስታዊ መልስ ላገኘ በቋንቋም እንደዚሁ መልስ ላገኘ በባህልም መልስ ላገኘ ከማንነት ጋር የተያያዙ ጉዳዮች ስለሆኑ ከሰው የማሰብ ተፈጥሯዊ መብት ጋር የተያያዘ ስለሆነ ህገ መንግስታዊ መልስ አግኝቷል በዚህ ሀገር ላይ ዋናው ያሸባሪነት ምንጩ ምንድነው ለተባለው አስተምህሮ ነው ትምህርቱ ነው
ይሄ ትምህርት ካለማዊም ነባራዊ ሁኔታም ተነስቶ ወደኛም ፍልትሬት አድርጎ አይገባም ብሎ ግን ማለት አይቻልም። የፈለገውንም አይነት አስተማማኝ ግን ቢኖርን አስተማማኝ ገመንግስትም ቢኖርን ጥሩ የባህል እሴቶችም ቢኖሩን የራሳቸው አስተዋጽኦ አላቸው እንጂ ሙሉ በሙሉ ከዚህ ውስጥ አደጋ ነፃ አድርጉን ሊያደርጉን አይችሉም። ለዚህ ነው ይሄ መንግስት አንዱ አደጋ ነው ለህልውና ለሀገሪቱ ህልውና አደጋ ነው ብሎ ያስቀመጠው ሽብርተኝነት ነው። ሽብርተኝነት ዝም ብሎ በአንድ ቀን አይፈጠርም። በትምህርት ባስተምሮ እያደገ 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 አክራሪነት ከአክራሪነት ጽንፈኝነት ከጽንፈኝነት ወደ አጥፍቶ መጥፋት ወደ ሽብርተኝነት ነው የሚያድገው። ስለዚህ ይህንን አስተምህሮ ከፍተኛ ጥፋት ከፍተኛ ጉዳት ወይም ስር እንዳይሰድ በዚህ ሀገሪቱ ውስጥ ለማድረግ በመንግስት በኩል ሊሰሩ የሚገባቸው የሴኩላሪዝም ትምህርቶች በሰፊው ህብረተሰብ ዘንድ አስፈላጊውን ግንዛቤ እንዲይዙ ጥረት ተደርጓል። ጥረትም እየተደረገ ነው። እየተደረገ ያለው ጥረት በቂ ነው ወይ ብለህ ካልከኝ በቂ አይደለም። ከአደጋው ስፋት አንጻር መሰራት የሚገባውን ያህል እየተሰራ ነው ብዬ ማለት አይደለም። መሰራት የሚገባው ትልቅ ስራ ነው። ሴኩላሪዝምን በማስረጽ በሀገሪቱ ውስጥ በማስፈን ህገ መንግስታዊ የሃይማኖቶች ነጻነት መብት እኩልነት ድንጋጌዎች በማስገንዘብ በተግባር በአስተሳሰብ በአመለካከት በስራ በመተግበር በኩል ብዙ የተሰሩ ስራዎች ቢኖሩም አሁንም የሚቀሩን ነገሮች ግን ቀላል አይደሉም። ብዙ ስራ ይጠበቅብናል። ያም ሆኖ ግን አሁንም ቢሆን የሽብርተኝነት አደጋውን ለመቋቋም በተለይ ትምህርቱ ላይ የማምከን ስራ ይህንን ኒውትራላይዝ የማድረግ ስራ በተለይ የሃይማኖት አባቶች የእምነት ተቋማቶች እንግዳ የሆነውን ትምህርት አጋልጦ በማውጣት በማራቅ ለሰላማችን፣ ለጸጥታችን፣ ለደህንነታችን፣ ለአብሮነታችን አደጋ የሆኑ አስተምህሮቶችን መከላከል ይኖርባቸዋል። በተለይ ይሄ ስራ በሰፊው መሰራት የሚገባው በህዝቡ ነው፣ በምእመናኑ ነው፣ በሃይማኖት ተቋማቶቹ ነው። መንግስት ምንም ሮል ሚና የለው ማለት አይደለም። መንግስት የአጋዥነት ሚና ነው የሚኖረው። ዋናው ስራ ግን ይሄን ጉዳይ መስራት ያለበት ህዝቡ ነው፣ ምእመኑ ነው፣ የእምነት ተቋማቶቹ ናቸው። ስለዚህ ስለ አሸባሪነት ስናነሳ እንዲሁ በርቀት ስላለ በርቀት ያለውን ብቻ በርግገን ሳይሆን በተጨባጭ ቀምሰን አይተነዋል። በኢትዮጵያ ውስጥ ለረጅም ዘመናት በድህነት ውስጥ ቆይተን ለረጅም ዘመናት በኋላ ቀርነት ውስጥ ቆይተን አሁን አንገታችን ቀናን እያደረግን ባለንበት ሰዓት ላይ ይሄ አደጋ መቀልበስ ካልቻል ወደ መቀመቅ ነው የምንወርደው፣ ወደ መጥፎ ነገር ነው የምንገባው። ከዚህ የተነሳ ነው ሁል ጊዜ በዚህ ጉዳይ ላይ መሰራት የሚገባውን ያህል መስራት አለብን ብለን የምንጮው። ይህ ትምህርት ባዕድ ትምህርት ነው፣ የባዕድ ትምህርት ነው። በሀገራችን የቆየ ዘመናትን ያስቆጠረ የሃይማኖት አባቶቻችን ትምህርት አይደለም፣ እንግዳ ትምህርት ነው። ይህ ትምህርት በብዙ አቅም ይታገዛል፣ በብዙ ገንዘብ ይደገፋል፣ በብዙ ፔትሮል ዶላርስ የሚደገፍ ትምህርት ነው። ይሄ ትምህርት ለሀገራችን ጥፋት ነው። ይህንን ስንል አንዳንድ ወገኖች በዚህ ትምህርት የተወሰዱ ጥቂት ቁጥሩ ያላቸው ጆሯቸው ላይ ምንም አይፈስም፣ አይሰማቸው። ቅድም እንዳልኩት በዚህ ጉዳይ ላይ የሚሰማሩ ሰዎች ራሳቸውን እንደ ቅዱሳን አድርገው እንደ ቅዱስ ጦርነት ተዋጊ አድርገው እንደ ነጻ አውጪ ራሳቸውን አድርገው ስለሚያዩ ይዘባበታሉ። አንዳንዴ እንዳውም መንግስት ሽብር ሳይኖር ሽብርተኛ እያለ ያወራል ይላሉ። እና መንግስት እንዲሁ ለማስፈራራት ሌሎች የፖለቲካ ጥያቄዎች እንዳይነሱ ራሱ ይህን ፈጥሮ ነው ይላሉ። ይህ በጣም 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 የተሳሳተ ጉዳይ ነው። ይህን የሚሉ ሰዎች እነማን ናቸው ብለን ስናይ ራሳቸው አሸባሪዎቹ ናቸው፣ ራሳቸው አክራሪዎቹ ናቸው። ለምን ይሄን ይላሉ ብለን ካል ለእኩይ ዓላማቸው ማስፈጸሚያ ጊዜ ለመግዛት ነው፣ መንግስትን ለማዘናጋት ነው፣ ህዝብን ለማዘናጋት ነው። ይሄ መዘናጋት በሌሎች በናይጄሪያ ደርሷል። ናይጄሪያ ሰላም ነው እየተባለ ምንም ችግር የለም እየተባለ እየተዘናጋ ሀገር እየተዘናጋ ህዝብ እየተዘናጋ መንግስት እየተዘናጋ
ወጣት ሴቶች ልጆቻቸውን ትምርት ቤት ልከው ወደ ቤት እንዲመለሱ ማድረግ አልተቻለ። ሰው ገበያ ወጥቶ መመለስ አልቻለ። እዚህ በዚህ ጉዳይ ላይ መንግስት እየጮኸ ያለው አደጋው የከፋ መሆኑን በዚህ ጉዳይ ላይ አሸናፊም ተሸናፊም ደሞ የሌለው መሆኑን ድል የሚያደርግ የለም ጥፋትም ለኛ አይነት ሀገር ደሞ እያመለጥን ካለነው ድህነት ላይ እንደገና ሌላ ተጨምሮ ወደ ኋላ የሚመልሰና ኢትዮጵያ ውስጥ በርካታ ሙከራዎች ተደርገዋል እርሱ እንዳሉት ከሁሉ በላይ ደግሞ ይሄን የመከላከል የፖሊስ የመንግስት ሳይሆን የምእመኑ የሃይማኖት አባቱ የወጣቱ ነውና ይሄን በማምከን የሚነሱት ነገሮች ቶሎ ስር ሳይሰዱ በማምከን በኩል የነበረው ሚና ከፍተኛ ነበር። ማህበረሰቡ ህብረተሰቡ ይሄን ነገር እንድታዝቡታል ከዛስ መነሻ የተገኙ ውጤቶችን አስጠብቆ ለመሄድ በቀጣይ ምን ማድረግ አለበት? ሰብራሱ አንደኛው ተግዳሮት ከዚህ በፊት የነበረውን የተዛባ ግንኙነት በቀደምት ነገስታቶች አጼዎች ሱልጣኔቶች ዘመን የነበረውን የተዛባ ግንኙነት የማስቀጠልና እሱን የተዛባ ግንኙነት አሁንም ለማስፋፋት የሚፈልግ ኃይል አለ። ይሄ ኃይል የሃይማኖትን ካባ ደርቧል። ዋናው ግቡ የቀድሞውን ስርዓት የማስቀጠል ነው። እዚህ ሃይማኖት አይደለም ምንልበት ምክንያት ይሄ ነው። የተሸገሸገው የት ነው ብለን ካልነ ግን በሃይማኖት ካባ ውስጥ ነው። ይሄ ጉዳይ በጽንፈኛ ኃይላቶችም ይደገፋል፣ በጽንፈኛ ዳያስፖራ ይደገፋል፣ በየሃይማኖት ተቋማቶቹ በተሰገሰጉ አንዳንድ አደረጃጀቶች ይደገፋል። ይሄ ማደጋ ነው የምንለው። ሌላ አሁንም ተግዳሮት ከዚህ በፊት ተበደለ ነበር የበድሮውን ቁስል በመቆስቆስ ዛሬ እንደገና ደግሞ ሌላ አዲስ የተዛባ ግንኙነት ለመፍጠር የሚሄድ አካል አለ። ይህ አካል ሄዶ ሄዶ የመጨረሻ ግቡ አዲስ የተዛባ ግንኙነት በመፍጠር አዲስ ሃይማኖታዊ ስርዓት፣ ሃይማኖታዊ መንግስት የመመስረት ዓላማ አድርጎ ይንቀሳቀሳል። ይሄም እጁ ወደ ውጭ ይወጣል። ቅድም እንዳልኩት በዓለም ላይ ካሉ የተሳሳቱ አስተምህሮቶች ጋር በደም ይቆራኛል፣ በደም ይተሳሰራል። በየእምነት ስምም በተደራጁ ወጣት አደረጃጀቶች ይሄድና እነሱንም ለዚህ ዓላማ እኩያስ ዓላማ ማስፈጸሚያ ይጠቀማል። ስለዚህ እነኚህ ተግዳሮቶች አሉ። አሮጌውን የተዛባ ግንኙነት የማስቀጠል የሚፈልግ፣ አዲስ የተዛባ ግንኙነት ለመፍጠር የሚፈልግ አካል አለ። ስለዚህ ሰፊው የኢትዮጵያ ህዝብ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዚህ ጉዳይ ላይ ነው ትልቅ ግንዛቤ ሊያዝ የሚገባው። እንግዲህ እነዚህን ሰላሞች አስጠብቆ መሄድ በሀገራችን ላይ የሚያሳድረው አውንታዊ ተጽዕኖ ቀላል የሚባል አይደለም። በተለይ ሀገራችን አሁን በዓለም አቀፍ ደረጃ ላገኘችው ስም ተቀባይነት፣ በርካታ ዓለም አቀፍ ስብሰባዎች የሚደረጉባት ተመራጭ ከተማና ሀገር እየሆነች ነው እና እነዚህን ሰላሞቻችን አስጠብቀን መሄድ በገጽታ ግንባታችን አጠቃላይ በሀገር ገጽታ ላይ የሚያሳድረውና እስካሁን ያሳድረው ተጽዕኖ ምን ይመስላል ይላሉ። የሰላማችን ዋናው ምንጭ የውስጥ ጥንካሬያችን ነው። ህገ መንግስታዊ ስርዓታችን ከጊዜ ወደ ጊዜ እየተጠናከረ እየጎለበተ መሄዱ ነው። በልዩነት ውስጥ ያለው አንድነታችን እየተጠናከረ መሄዱ ነው የሰላማችን ዋና ምንጭ። ይሄ ሆኖ ባለበት ለሰላማችን አደጋ ሊሆኑ የሚችሉት ስጋቶችን ለይቶ በዛ ላይ መረባረብ መቻሉ ነው አንዱ ትልቁ ብዬ መወስደው። ከዚህ የተነሳ ሌሎች ዜጎች የአፍሪካ ወንድሞቻችን እህቶቻችን ስለ ሰላማችን ይመሰክራሉ። ከዛም ባሻገር ያሉትም ዓለም ህዝቦች ይመሰክራሉ። ይህ ከዚህ ስለዚህ ምክንያት በዚህ ምክንያት ለኢንቨስትመንት ምቹ ሁኔታዎች ተፈጥረዋል። ብዙ ኢንቨስተሮች ወደ ሀገራችን እየመጡ ነው። የኢትዮጵያ ተመራጭ የቱሪስት መዳረሻ እየሆነች ነው። ተመራጭ ትልልቅ የዓለም ስብሰባዎች የሚካሄዱባት አገር እየሆነች ነው፣ ከተማ እየሆነች ነው፣ በተለይ አዲስ አበባ። ከዛም ባሻገር አዲስ አበባ የአፍሪካ ህብረትም መቀመጫ ነች፣ ፖለቲካል ካፒታል ሲቲ ነች ለአፍሪካ።